أريا <applause> تشوزن يا <applause> الله تشوي لا كدر جا يمليونا يزاريو يا رب عند سكراتين أرست مزجنا هلو بتكبروا مزحفو ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فرحين بما أتاهم الله من فضله ويستبشرون بالذين لم يلحقوا بهم بالذين لم يلحق بهم من خلفهم ألا خوف عليهم ولا هم يحزنون يستبشرون بنعمة من الله وفضل وأن الله لا يضيع أجر المؤمنين لعلو لعلمات جتاي قبعو يعني كسوات رقم نزيان بالله من قد يتقدل تمتان أدرقها تجمتاشو. برقت النرسو كتاتشو زندي هياوناتشو يمك قبالو አላ በችሮታ በሰጣቸው ነገር ተደሳቾች ሲሆኑ በእነዚያም ከኋላቸው ገና ለእነርሱ ባልተከተሉት በእነርሱ ላይ ፍርሃት ባለመኖሩ እነርሱም የማያዝኑ በመሆናቸው ይደሰታሉ አላህ በሆነ ጸጋ ልግሳና አላህም የምእምናንን ምንዳ የማያጠፋ በመሆኑ ይደሰታሉ አጋድ የሌለው ብቸኛ አላ በስተቀር የሚገዙት እንደሌለ መሰክራለሁ ነቢያችን መሐመድ አለ ሰላቱ ሰላም ሱ መልእክተኛ በመሆናቸው መሰክራለሁ ጌታዬ ሆይ ምረትህ እንዲሁም ዝነትህ ሰላምና በረከትህ በእርሳቸው በቤተሰቦቻቸው በባልደረቦቻቸውና እስከ ለተቅያማ በመልካም መንገድ ለተከተሏቸው ምእምናን ይውረድ ከዚህም በመቀጠል ከአላህ ወይም በአላህ አዘ ወጀል መንገድ ሰማት መሆን ከደረጃዎች ሁሉ የላቀ ታላቅ ደረጃ እንዲሁም ከአላቁ ወደ አላ መቃረቢያዎች እጅግ በጣም የላቀው መቃረቢያ ነው ሰማትነት እውነትን ለመጠበቅና ስለ እሱ ለመከላከል ሀገር ዳር ድንበርን እንዲሁም የነዋሪዎችን ደህንነት ለመጠበቅ አደረጋባቸው ወይም ባደረባቸው ፍላጎት ህይወታቸውን አሳልፈው ለሰጡ ጀግኖች ታላቁ አላህ የሰጠው ምርጫ ነው አላህ ስብሓን ወተላ እንዲህ ይላል አላህም እነዚያን ያመኑትን እንዲያውቅ ከእናንተም ሰማዕታትን እንዲይዝ ነው በመሆኑም አላ ስብሓን ወተላ ሰማዕታትን በላቀ ደረጃ በታላቅ ትሩፋት እንዲሁም ወደር በሌለው ክብር ከሌሎች ሰዎች ለይቷቸዋል ስለዚህም ከሚከተሉ የነቢያችን ስለ ላሁ ሰለም ቃል የበለጠ ማስረጃ ከቶ ሊኖር አይችልም መንፈሴ በእጁ በሆነችው በአላህ እምላለሁ እኔ በአላህ መንገድ ተገድየ ከዚያም ህያው በሆን እንደገናም ተገድየ ህያው በሆን አሁንም ተገድየ ህያው በሆን ከዚያም ብገደል ደስ ይለኛል የሰማዕታት ሌላው ታላቅ ደረጃ ደግሞ የሰው ልጅ አስተሳሰብ ሊቀበለው ወይንም ሊያምነው በማይችል መልኩ ከጌታቸው ዘንድ ህያውና የሚመገቡ መሆናቸው ነው አላህ ስብሓን ወተላ ይህንን ጉዳይ እንዲህ ይላ በማለት ገልጾታል በአላ መንገድ ለሃይማኖት የሚገደሉትን ሰዎች ሙታን ናቸው አትበል በእውነት ህያው ናቸው አታውቁም ከርሳቸው አላ ይውደድ ና ጃብር ብን አብድላህ እንዲህ ይላሉ ቀለታታ እንዲቀን ነቢያችን ስለ ላሁ አለ ወሰለም ከመንገድ ላይ አገኙ እንዲሁም እንዲህ ሲሉ ጠየቁኝ ቀልብ የተሰበረ ይመስለኛል ምንድነው ነገሩ ጃቢር ሆይ እኔም ያላ መልእክተኛ ወይ አባቴ ልጆችና በርካታ እዳ ትቶ ሰማት ሆኖ አልኩኝ እሳቸውም አላ አባትን እንዴት እንደተቀበለው ቁላብስር ወይ አሉኝ እኔም ያላ መላእክተኛ ሆይ አብስሩኝ አልኩኝ እሳቸውም አላ አዘወጀለ አንድንም ሰው ከከለላ ጀርባ ቢሆን እንጂ አናግሮ ያውቅም አባትን ያው አድርጎ ያለ ከለላ አናገረው አሉኝ በመቀጠልም እንዲህ አሉ እንዲህም አለው ባሪያ ሆይ የምትፈልገውን ነገር ተመኝ እኔ እሰጠሃለሁ እሱም ጌታ ሆይ ያው አድርገኝና በአንተ መንገድ እንደገና ልገደል አለ ጌታውም ለ ነገሩ እንዲህ ነው እነሱ ወደ እርሷ እንደገና አይመለሱም የሚለው ቃሌ በእርግጥ ከዚህ በፊት ተፈጽሟል አለ ጃቢድን በመቀጠል የምትከተለው አንቀጽ ወረደች አሉ እነዚያን በአላ መንገድ የተገደሉትን ሙታን አድርጋ አትገምታቸው በእርግጥ እነርሱ ከጌታቸው ዘንድ ያው ናቸው ይመገባሉ ሰማታት ከጌታቸው ዘንድ ያው እንደሆኑ ሁሉ በሀገር ማደር ያው ሁነው ገድላቸው በዘመን ብዛትም ቢሆን እንኳን ሊሰራሳ አይችልም ነፍሳቸው በጀነት እንደፈለገች በመዛወር ጌታቸው ዘንድ የምትደሰት መሆኗን ሌላውቁ የሰማዕታት ታላቅ ደረጃ ነው ነቢያችን ስለ ላሁ ሰለም ወሰለም እንዲህ ይላሉ ወንድሞቻችሁ በውድ ጦርነት ጉዳት በደረሰባቸው ጊዜ አላ ነፍሶቻቸውን አረንጓዴ ቀለም ባላቸው አዋፍ ወደ አስገብቶ ወደ ጀነት ወንዞች እንዲወርዱ ከገነት ፍራፍሬም እንዲመገቡ በአርሽ ጥላ በተንጠለጠለች ከወርቅ በተሰራች ቅንድል ብርሃን እንዲጠቀሙ አደረገ ከሰማዕታት ተላቅ ደረጃዎች ሌላው ደግሞ በትንሣኤ ቀን የታላቅ ምንዳና የሙሉ ብርሃን ባለቤት መሆናቸው ነው አላ ስብን ታላ እንደዚህ ይላል ሰማዕታትም ለእነርሱ ምንዳዎች ብርሃንም አላቸው ነቢያችን ለ ላሁ ለ ሰለም በበድር ጦርነት ሰማዕት ለሆነው ስለ ልጇ ሐዲሳ በጠየቀች ጊዜ ቅርጻቸዋን ላይ ውደድና ለእሙ ሐዲሳ እንዲህ የሚል ቃል ነግረዋታል የሀዲሳ እናት ሆይ ጀነቶች ጀነት እኳ እንዲት አይደለችም በርካታ ጀነቶች ናቸው የአንቺ ልጅ የላይኛውን ፊርደውስን አግኝቷል በመልካም ሁኔታ ስላሳደጓቸውና ስላዘጋጇቸው በትንሣ የቀን ለቤተሰቦቻቸው ታዳጊ መሆናቸው ሌላው የሰማዕታት ታላቅ ደረጃ ነው ነቢያችን ስለ ላሁ አለ ወሰለም እንዲህ ይላሉ አንድ ሰማዕት በትንሣ የቀን ከቤተሰቦቹ ሰባ ለሚሆኑት ታዳጊ ይሆናል ሌላዊ ስማታት ታላቅ ደረጃ ደግሞ እንዳቸው የማይቋረጥ ይልቁንም ሙሉ እና እጥፍ ድርብ ሁኖ የሚቀጥልላቸው መሆኑን ነው ነቢያችን ላ ላሁ ወሰለም እንዲህ ይላሉ ማንኛውም ሰው በሞተ ሰዓት በነበረው የአላህ መንገድ ስራው ይደመደምለታል እስከ ዕለተ ቅያማ እንዲ እንዲለማ ይደረግለታል ከመቃብር ፈተናም ይድናል ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው የእሱ እዝነትና ምህረት ለነቢያት መደምደሚያ ለሆኑ ስለ ነቢያችን መሐመድ አለ ሰላት ወሰላም ለቤተሰቦቻቸውና ለባልደረቦቻቸው ይውረድ የሰማት የላቀ ደረጃ የሚገኘው እውነትን አወቀ ለሱም ታማኝ የሆነ ስለ እሱ የተከላከለና ለሱም መስዋዕትነት እየፈለገ እውነተኛ ሰማት መሆኑ ጥርጥር የለበትም እውነተኛ ሰማት ምድሩ ክብሩን ሀገሩንና የቤተሰቡን ደህንነት ሲከላከል እየሞተ ነው ነቢያችን አለ ሰላቱ ሰላም እንዲህ ይላሉ ገንዘቡን ሲከላከል የተገደለ ሰማት ነው ቤተሰቡን ወይም ሃይማኖቱን ወይም ደግሞ ህይወቱን ሲከላከል እየሞተ እንደዚሁ ሰማት ነው እዚህ ላይ ልናረጋግጠው የምንፈልገው ነገር አለ እሱም በሰማዕታቶቻችን ነፍሳችን ታማኝ የምትሆነው በተለያዩ መስኮች ለዚህ ታላቅ ሀገር በቂ ወታደር ስንሆን ነው እንዲሁም እሱን ለማገልገል እያንዳንዳችን የሚችለውን ነገር የሚያደርግ ሲሆን ነው ከዚያም አልፎ ከጦር ኃይላችን ከፖሊስ ተቋምና ከሌሎችም ብሔራዊ ድርጅቶች ጎን በአላህ ዘንድ ወይም ከአላህ ዘንድ የሰማትም ምንዳ በመቀጠል በአንድ ልብና በአንድ አይነት ስሜት ስንቆም መሆኑን መገንዘብ ነው ነቢያችን ስለ ላሁ አለ ወሰለም እንዲህ ይላሉ ከልቡ ሰማትነትን የለመነ ሰው ከአልጋው ላይ ሆኖ ቢሞትም እንኳን አላህ ሰማትነትን ይሰጠዋል ጌታችን ሆይ ሀገራችንን ግብጽንና ሌሎችን የሚያለም ሀገራትን ከመጥፎ ነገር ጠብቅልን አሚን